ሰላም ጤና ይስጥልኝ እንዴት አላችሁ የባራህ ቤተሰቦች ተስፋ ነኝ። ዛሬ ደግሞ በአዲስ ላይት ኮይን ማይኒንግ ዌብሳይት ተመልሰን ተገናኝተናል። እዚህ ጋር እንደምትመለከቱት ባላንሴ ወደ 0.539 ላይት ኮይን ነው። እሱን ግን ዊዝድሮ ከማድረጋችን በፊት ዌብሳይቱ ምን ይለናል? ኢሜይላችንን ኮንፊርም እንድናደርግ ይጠይቀናል ማለት ነው። ከዛ ክሊክ ሂር የምትለዋ በብሉ በተን ያለችዋን አንድ ጊዜ እንጫናታለን። እሷን ስንጫን ኢሜይላችንን ኮንፊርም እናደርጋለን። ኮንፊርም በማድረግ ምንድነው የምናደርገው? ኢሜይላችንን እናስገባለን። ከዛ የተቀሩትን ደግሞ ፓስወርዱን ምናምን እናስገባና ያሉትን ከዛ ሴቭ እንለዋለን። ልክ እሱን ሴቭ ስንለው ኮንፊርም ያደርግልናል ማለት ነው። አሁን አንድ ጊዜ ሴቭ እንለዋለን። ከዛ ይሄው አካውንት አፕዴት ዊዝ ሰክሰስ አለኝ። አካውንቴን አፕዴት ካደረኩ በኋላ ቀጥታ ወደ ዳሽቦርዱ እንሄዳለን ማለት ነው። በዚህ አጋጣሚ ለባራቴክ አዲስ የሆናችሁ ሰብስክራይብ እንድታደርጉ፣ አዲስ ካልሆናችሁ ደግሞ ቤተሰብ የሆናችሁ ላይክ እና ኮሜንት በማድረግ እንድታበረታቱኝ በትህትና ጠይቃችኋለሁ። ይሄው እዚህ ጋር እንደምትመለከቱት አሁን እኔ ያለኝ ባላንስ ወደ 0.53972 እያለ የሚቀጥል ላይት ኮይን ባላንስ ነው ማለት ነው። ሚኒመም ዊዝድሮዋሉ 0.3 ላይት ኮይን ሲሆን ማክሲመሙ ደግሞ ስንት ነው ይላል? 20 ላይት ኮይን ነው ይላል። የኔ ደግሞ 0.5 ደርሷል። ስለዚህ ቀጥታ እንመጣና አማውንቱ ዊዝድሮ የሚለው ጋር ምን እንላለን? እንጽፋለን ዳሹ ጋር 0.5 እስቲ ወጪ እናርግ። ከታች እንደምታዩት ዋሌት አድረሴ ኦሬዲ ቁጭ ብሏል ማለት ነው። 0.5 እለዋለሁ። ከዛ በኋላ ወደ ታች 53 እሺ 0.53 ላድርገውና ከዛ ቀጥታ በአረንጓዴ ያለችዋን ኮንፊርም ዊዝድሮዋል የሚለውን ቀጥታ ጠይቀዋለሁ። በፍሪ ነው እየሰራሉት፣ ምንም ኢንቨስት አላረኩበትም። ይሄው ቀጥታ ዊዝድሮዋል ሪኩዌስት ሰክሰስፉሊ ብሏል። ሪኩዌስቲን ሰክሰስፉሊ ጠይቅ ያለው ይሄ ማለት ነው። ባላንሱንም እንደምታዩት ከ0.5 ወደ 0.0090 አወርዶታል ማለት ነው። ይሄ ሳይት ይከፍላል አይከፍልም የሚለውን እያንዳንዱን እናረጋግጣለን። እስከዛ ድረስ ግን ባራቴክን ሰብስክራይብ እያደረጋችሁ እንድትቆዩ በአክብሮት ተጠይቃለሁ። አሁን ይኸው እዚህ ጋር እንደምታዩት ወደ 10 የሚሆኑ ፔአውት አድርገዋል ብሎ ይጠይቃል። ወደ 5.8195 የሚሆን ላይት ኮይን ወጪ እንደተደረገ እዚህ ጋር ያሳየናል። ዲፖዚት የተደረገውንም የዛኑ ያህል እዚህ ጋር ላስት ፔአውትስ እና እንዲሁም ደግሞ ላስት ዲፖዚቱን ያሳየናል ማለት ነው። አሁን ቀጥታ አካውንት ጋር እንመጣና ወደ ታች እንወርዳለን። ልክ ወደ ታች ከወረድን በኋላ ዊዝድሮዋልስ ምትላለች እሷን አንድ ጊዜ ስንጫን ስታተሱን ያሳየናል። ይህንን የጠየቁት መቼ ነው? በ1905 2023 ዓመተ ምህረት ነው። ወደ 0.53 ላይት ኮይን ተጠይቋል። ፔንዲንግ ነው የሚለው ባለው ስታተስ በ24 ሰዓት ውስጥ ይደርሳል ብለው ነው እነሱ የሚናገሩት። እስቲ 24 ሰዓት እንጠብቅና ይድረስ አይድረስ የሚለውን አብረን እናረጋግጥ ይሆናል ማለት ነው። እስከዛው አብረን እንጠብቅ። ይሄው እዚህ ጋር እንደምትመለከቱት እንግዲህ ማይን ማድረጉን ቀጥሏል። 0.031675 ላይት ኮይን ማይን አርጋል እያለኝ ነው እዚህ ጋር ማለት ነው። ዛሬ ቀኑ ስንት ነው? 21። እዚህ ጋር እንደምትመለከቱት ቀኑ 21 ነው፣ ግንቦት 21 በፈረንጅ ማለት ነው። ሪኩዌስት ያደረኩት መቼ ነው? በ19 ነው። እዚህ ጋር እንደምታዩት ባላንሴ 0.031 እንደሆነ ያሳየኛል። ኢንቨስት በማድረግ ልታገኙባቸው የምትችላቸው አማራጮች እንዳሉ በሙሉ ያሳየናል። ግን አሁን እኔ ማየት የምፈልገው ምንድነው? ፔመንቱ ትክክለኛ ነው ትክክለኛ አይደለም የሚለው ጋር ነው። ቀጥታ አካውንት የሚለውን እንጫንና ወደ ታች እንወርዳለን። እዚህ ጋር ሪፈራል ሊንክ ምናምን ይለናል። እሱን አይደለም። ከዛ አሁን ደግሞ ምንድነው ዊዝድሮዋልስ ምትለውን እናያለን። ያለንን ስታተስ ለማወቅ ስለሆነ የምንፈልገው ማለት ነው። ቀጥታ ዊዝድሮዋልስ ምትለውን ስንጫን ይሄውላችሁ ይሄ መቼ ነው? ከትላንት ወዲያ ሪኩዌስት ያደረኩት ነው። በ19 ወር 2023 ስንት 0.53 ላይት ኮይን ሪኩዌስት አድርጌያለሁ። ግን ስቲል ነው ኢት ኢዝ ፔንዲንግ። ምን ማለት ነው? ፕሮሰስ ላይ ነው የሚለን። አካውንቴ ላይ ገባ ነገር የለም፣ ምንም የከፈለኝ ነገር የለም። ስለዚህ ዌብሳይት ደግሞ እስቲ ተጨማሪ አንዳንድ ነገሮችን እናጣራ። ሌጂት ነው ሌጂት አይደለም፣ ምንም አይነት ነገር ኢንቨስት ከማድረጋችሁ በፊት ራሳችሁ በደንብ ልታጠሩት የሚገባ ነገር ስላለ ብዬ ነው። ብዙ ጊዜ እንደዚህ አይነት ሳይቶችን የምናረጋግጥባቸው መንገድ አንዱ trustpilot.com የተባለው ዌብሳይት ላይ ሄደን እሱን ያለውን ሬቲንግ ወይም ደግሞ የተሰጠውን ከ5 ያለውን ስታር ማየት ነው። እዚህ ጋር እንደምትመለከቱት እንግዲህ exoblaxe.site የተባለው ሳይት ያለው ሬቲንግ ስንት ነው? ፖር ነው 2.2 ነው ሰዎች የሰጡት። እዚህ ጋር ኦልሞስት ሁሉም ማለት ይቻላል 100% አንድ ነው የሰጡት። አንድ ማለት ደግሞ ስካም ነው።
እዚህ ጋር ይሁን እንደምታዩት እኔ ወደ 0.3 LTC አኩሙሌት አድርጌ ወይም ደግሞ ሰብስቤ ነበረ ግን ወጪ ማድረግ አልቻልኩም ወይም ደግሞ አልገባልኝም በአፕሪል 1 የተሰጠ ኮሜንት ነው ይሄው እዚህ ጋር it is scam I made 2 payouts but exploded ሁለት ጊዜ ዊዝድሮዋል ጠይቄ ነበረ ግን እስካሁን ወጪ የሆነ ወይም ደግሞ አካውንት ውስጥ የገባ የለም ስካም አለርት ነው እዚህ ላይ ምንም ኢንቨስት እንዳታረጉ ስካም ነው አጭበርባሪ ነው 0.3 LTC ደርሼ ነበር እዚህ ጋር የምታዩቸው በሙሉ ማረጋገጫዎች ናቸው የኔም አንዱ ማረጋገጫ ነው ማለት ወደ 0.5 ደርሼ ግን ምንም እንዳልከፈለኝ እንዳያችሁት ነው ማለት ነው ስለዚህ እዚህ ዌብሳይት ላይ ምንም አይነት ነገር ኢንቨስት እንድታረጉ ሪከመንድ አላረጋችሁ ሙሉ ለሙሉ አጭበርባሪዎች ናቸው ግን ኤቪደንስ ይያሉ ያሳያቸዋል ይሄው እዚህ ጋር አሁን ያሉትን ነገሮች ፔአውት የተደረጉ ለምሳሌ ሜኑ ጋር ገብተን ማን ምን አወጣ የሚለውን ዝም ብለን ፔአውትስ ምትለውን ስንጫን እዚህ ጋር የሚዘረዝሯቸው ይኸውል ላስት ዲፖዚት 10 እስካሁን 0.1 ዲፖዚት ያደርጋሉ እንዲሁም ደግሞ ዊዝድሮም አርገዋል እስካሁን ወደ 5.8 LTC ዊዝድሮ ተደርጓል ይላችኋል ስለዚህ እኔ ይሄንን ያረጋግጥኩት ስካም እንደሆነ ነው ላለፉት 2-3 ቀናት አልከፈለንም ምንም የከፈለኝ ነገር የለም ማለት ነው እዚህ ጋር እንደምታዩት ፔንዲንግ ብሎ ብቻ ነው ቁጭ ያለው ስለዚህ ለባራህ ቴክ አዲስ ሆናችሁ ሰብስክራይብ እንድታርጉና እንድታበረታቱኝ ማንኛውንም ሐሳብ አስተያየታችሁን ኮሜንት ላይ እንድትጽፉ በትህትና እየጠየቁ ይሄን ዌብሳይት ስካም እንደሆነ አረጋግጬላችኋለሁ በሌላ ደግሞ ሌጂት በሆነ ዌብሳይት እስከምንመለስ በያላችሁበት ሰላም ቆዩልኝ ቸር ሰንብቱልኝ